የጠቅላይ ሚኒስትር አብይ አህመድ መልእክት ከአሸባሪው አለቃ ታደሰ ወረደ ጋር ጭምር ግንኙነት የሚያደርጉ የአሸባሪ ህወሓት ክንፎች በአዲስ አበባ በቁጥጥር ስር ውለዋል። የኢሬቻ በዓል በድምቀት እየተከበረ ነው። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች አዳዲስ ጉዳዮች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ እንኳን ለኢሬቻ በዓል አደረሳችሁ ሲሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን ሙሉ መልእክት እንደሚከተለው ወደ እናንተ እናደርሳለን። እንኳን ለኢሬቻ በዓል አደረሳችሁ። የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ህዝብ፣ የተከበራችሁ የኢትዮጵያ ህዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ ብርሃናማው መጸው ተሸጋገራችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለመጸው ብርሃን ላበቃን ፈጣሪ ምስጋና ይግባው። ኦሮሞ ከገዳ ስርዓት በወረሰው እሴት ክረምት አልፎ መጸው ሲገባ ፈጣሪውን ያመሰግናል። የክረምቱን ጨለማ አሳልፈህ እህልን አብቅለህ ማሳውን አሳምረህ የመጸውን ንጋት ስላሳየህን ፈጣሪ ምስጋና ይግባህ ይላል። እርጥብ ሳርም ይዞ መሬሆ መሬሆ እያለ ወደ መልካ በማቅናት የኢሬቻ ስርዓትን ይከውናል። ኢሬቻ ክረምት አልፎ መጸው ሲገባ ፈጣሪ የሚመሰገንበት በታላቅ ስነ ስርዓት የሚከበር ነው። በድጋሚ የኦሮሞን ህዝብ፣ በአጠቃላይ የኢትዮጵያን ህዝብ እንኳን አደረሳችሁ ስል ታላቅ ደስታ ይሰማኛል። ኢሬቻ የሰላም መድረክ ነው። ለኢሬቻ ወደ መልካ የሚሄዱ እርጥብ ሳር በእጃቸው ይዘው የኢሬቻ ስርዓትን ከመከወናቸው በፊት ሶስት ጥያቄዎችን መመለስ አለባቸው። የገዳ አባቶች፣ በመካከላችሁ ሰላም አለ? ለፈጣሪ ሰላማዊ ናችሁ? ከተፈጥሮስ ጋር ሰላም ናችሁ? ብለው ይጠይቃሉ። ወደ መልካ ለኢሬቻ ሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ በፊት ሰላም ነው ብሎ ይመልሳል። ከዛም በእርጥብ ሳሩ መልካውን ነክቶ መሬሆ መሬሆ በማለት ፈጣሪውን ያመሰግናል። ለዚህም ኢሬቻን የሚያውቅ ሰው ቂምና በቀልን ትቶ ሰላምን ይሰብካል። አንድነትና ሰላምን፣ ትብብርንና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታ እውቅና ይሰጣል። በተፈጥሮ ያለውን መስተጋብርና ትብብር እያደነቀ ለፈጣሪ ምስጋናውን ያቀርባል። ልምላሜን የፈጠረ አምላክ ከሰው ልጅ ምስጋና ያገኛል። የሰው ልጅ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪን ያመሰግናል። ኢሬቻን የሚያከብር ከራሱ ከጎረቤቱ ከውስጥና ከውጪ በሀገሩና ሩቅ ላለው ሰው ሰላማዊ መሆን አለበት። ለኢሬቻ የሚሄድ ሰው ጥላቻን ትቶ እርቅ ማውረድ አለበት። ከኢሬቻ ሲመለስም ቂምና ጥላቻን እንዲሁም ያለፈ ጉዳትን ከማስታወስ ራሱን መቆጠብ አለበት። ኢሬቻን ማክበር በጋራ ምስጋናን ማቅረብ ነው። የተፈጥሮ ሕግ እንዳይስተጓጎል ፈጣሪ በፍጡራን እንዳያዝን ፈጣሪን መለመን ነው። ስለዚህ ኢሬቻ እርቅ ነው፣ ሰላም ነው፣ ፍቅርና አንድነት ነው። የደግሞ የገዳ ስርዓት ባህልና እሴት ነው። ኢሬቻ የንጽህና መድረክ ነው። ኢሬቻ በሐሳብ መንጻትን ይፈልጋል። ቂም መያዝና ስም ማጥፋት ከኢሬቻ እሴቶች ተቃራኒ ናቸው። ለኢሬቻ የሚሄድ ሰው ይቅር ባይ የሆንከው ፈጣሪ በማለት እጁን ዘርግቶ አምላኩን ይለምናል፣ ያመሰግናል። በኢሬቻ ሰማይና ምድርን የፈጠረ አምላክ ይመሰገናል። ሐቅን ማዛባት፣ እውነትን መደበቅ ነውር እንደሆነ ይሰበካል። የተፈጥሮና የፍጡራን ሕግ የሚታወቅበትም ነው። የመጸው ወቅት የፈጣሪ የእጅ ሥራ የሚደነቅበት ነው። ከጨለማ ምዕራፍ ወደ ብርሃን፣ ከክረምት ወደ መጸው፣ ከቡቃያ ወደ አዝመራ የምንሸጋገርበትም ነው። ይህን የፈጣሪ ሥራ የሆነውን የተፈጥሮ ውደትን መሬሆ መሬሆ በማለት የሚደነቅበት የኢሬቻ በዓል የብርሃንና የምርቃት ቀን ነው። ኢሬቻ የወንድማማችነት የእህትማማችነት የአንድነት ቀን ነው። በገዳ ስርዓት በጋራ ሰርቶ በጋራ መመገብ፣ መተባበርና አብሮ መቆም፣ ለሐቅ መታገልና በችግር ጊዜ መረዳዳት የገዳ ስርዓት የቀደመ ባህል ነው። ኢሬቻ አንድነትና ወንድማማችነት እህትማማችነት የሚጠነክርበት ነው። ህብረት የሚጠነክርበት የፍቅር የወዳጅነት በጋራ የመኖር ምንጭ ሆኖ የሚያገለግል ነው። ይህ ትልቅ እሴት የሰው ልጆችን ሁሉ እኩል ማየትና ማክበር፣ በመቅረብ መረዳትን የሚያስተምር ነው። ስለዚህ የበዓሉን አክባሪ ይህን የኢሬቻ ስርዓትን በማክበር ፈጣሪን ያመሰግናሉ።
ኢሬቻ በዘር በጾታና በድሜ በሃይማኖትና በየትኛው መስፈርት ሰውን አይከፋፍልም። ለዚህም ነው ዛሬ ላይ ሁሉም በሄር በረሰቦች በአንድነት የሚያከብሩት ባህል ሆነው። ለዚህም ነው ከኢትዮጵያውያን አልፎ የውጭ ሀገር ቱሪስቶችንም መሳቤ ቻለው። እኛ እንደ ሀገርና ህዝብ የባህልና ወግ ባለጸጎች ነን። የሃይማኖት መቻቻልና አብሮ መኖርን የሚያጠናክሩ የባህል ስርዓቶችም አሉን። አንዳችን ያንዳችንን ጉድለት ከመፈለግ ይልቅ መደማመጥን ያበረታታል። ቂምና ጥላቻን ከመዘመር ሰላምና እውነትን መውደድን ያጠናክራል። የዘፈቀደና የስንፍና ኑሮ የኛ አይደለም። ለሁሉም ነገር ህግ አለን። በስርዓትና ወግ ለመኖር እንገደዳለን። ጀግንነት እንጂ ክህደት እኛን አይገልጸንም። በታሪክ ውስጥ በአንድነት እንጂ በልዩነት ተከብረን ተፈርተንም ሆነ አሸንፈን አናውቅም። አንድ ሆነን ስንቆም በሁሉም ግንባር ድል እንደምንጎናጸፍ አይተናል። የትኛውንም የሚሸረብብንን ሴራ ማክሸፍ እንደምንችልም በተጨባጭ አሳይተናል። ያለፈው 4 ዓመት ልምዳችንም ይህንኑ ነው የሚገልጸው። ጥላቶቻችን ወድቀዋል ሲሉን ተነስተን፣ ፈርሰዋል ሲሉን ተገንብተን አይተውናል። አሁንም ብዙ ነጻነታችንንና ሉዓላዊነታችንን የሚፈታተኑ አሉ። ከመንገዳችን ግን ሊያሰናክሉን አይችሉም። ሐቅ አለን። እውነት ላይ ቆመን እንታገላለን። ፈጣሪም ከኛ ጋር ነው። ለየትኛውም ምድራዊ ኃይል አንበረከክም። ትልቁ ጠላታችን የሆነውን ድህነት ለማሸነፍ መስራት ይገባናል። የሥራ ባህላችንን በማሻሻል በሁሉም የልማት መስኮች ተሰማርተን ለማሸነፍ በቁጭት መትጋት አለብን። ችግርን የመቋቋም አቅማችን በንቃታችን ተደራጅተን አንድነታችንን በጠበቅንና በተጨባጭ ሰርተን ባሳየነው ልክ በችግር በፈተና ጊዜ ካሳለፍነው ልምዳችን ተምረናል። እንደ ኢሬቻ ያሉ ታላላቅ ክብረ በዓላትን እንደ አንድነታችን ማጠናከሪያ መሳሪያ ይዘን በአጭርና በረጅም ጊዜ ያዝነውን የብልጽግና ጉዟችንን ለማደናቀፍ የተከፈቱብንን ዘመቻዎች ሁሉ ጥሰን በማለፍ የያዝነውን ራዕይ ለማሳካት በአንድነት እንድንሰራ ጥሬን አቀርባለሁ። የዘንድሮ ኢሬቻ ወደ አዲስ ምዕራፍ የምንሸጋገርበትና በድል ላይ ድል የምናስመዘግብበት እንዲሆንልን እመኛለሁ። ዓመቱ የስኬትና የድል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኖር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ። የዘንድሮ ሆራ ፊንፊኔ ኢሬቻ አባገዳዎች፣ ሀደ ሲንቄዎችና ከተለያዩ የኦሮሚያ ዞኖች የመጡ የህብረተሰብ ክፍሎች በተገኙበት እየተከበረ ይገኛል። የሆራ ፊንፊኔ የኢሬቻ ክብረ በዓል አባገዳዎች የኢሬፈና ስነ ስርዓት በማካሄድ በይፋ ይጀምሩታል። ኢሬቻ የምስጋና በዓል በመሆኑ አባገዳዎች ምድርና ሰማይን ለፈጠረ ፈጣሪ ምስጋናቸውን ያደርሳሉ። ዝናብን አትንሳን፣ ሰጥተህ አትንሳን፣ ሰውንም ከብቱንም ሰላም አድርግልን፣ አዝመራውንም የሰላም ዘመኑንም የሰላም የጥጋብ አድርግልን፣ የጎደለውን ሙላልን፣ በሀገራችን ሰላም አውርድን በማለት ተማጽነዋል። የኢሬቻን በዓል ለማክበር የመጡ የሀገር ሽማግሌዎች፣ ወጣቶች እንዲሁም በርካታ ልዩ ልዩ የማህበረሰብ ክፍሎች እንደ ሰርዶ ሳር ወይም አበባ ያሉ እርጥብ ነገሮችን በእጃቸው በመያዝ ሀደ ሲንቄዎች ሲንቄ ወይንም ቀጭን በትርና ወተት የያዘ ቅልን በመያዝ ከጨለማ ወደ ብርሃን ላሸጋግራቸው አምላክ ፈጣሪያችን ሆይ አንተ ያጸደቅከው ነው አብቦ ፍሬ ያፈራው፣ ለዚህም እናመሰግናለን በማለት ወደ ኢሬቻ ስፍራ እያመሩ በምስጋና ላይ የሚገኛሉ። በአምስቱም የአዲስ አበባ መግቢያ በሮች የገቡ ከተለያዩ የኦሮሚያና ሌሎች ሀገሪቱ አካባቢዎች የተገኙ የበዓሉ ታዳሚዎችም በተለያዩ ባህላዊ አለባበሶችና ጭፈራዎች ታጅበው በዓሉን በድምቀት እያከበሩትም ይገኛሉ። ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ጭምር ግንኙነት ያላቸው ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የማን አብርሃም ካሳይና አለማምቤ አራአ የተባሉ ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር በቦሌ ወረዳ 3 ኤትናሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር መዋላቸው ተሰምቷል። የመረጃ ምንጮች እንደሚጠቁሙት ግለሰቦቹ ከአሸባሪ ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁሙን ፍንጮች ተገኝተዋል። በተለይ የማን አብርሃም ካሳይ የተባለው ስሜት ኮንዶሚኒየም የሚኖር የሜተር ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምሮ ከሌሎችም የአሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበር ተረጋግጧል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማን አብርሃም ካሳይና አለም አምቤ አራ ጋር እንዲገናኙ ያመቻቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑ እና
የማነ በቁጥጥር ስር ከዋለ በኋላ በተደረገው ምርመራ መታወቁ ተረጋግጧል። መረጃው የሱሌማን አብደላህ ነው። ውድ ያሳ ሜዳ ታዳሚዎቻችን እንግዲህ ከዚህ ጉዳይ ጋር በተያያዘም ያሸባሪው ህዋት የከተማ ክንፎች እንግዲህ ከቅርብ ጊዜያት ወዲህ በብሔራዊ መረጃና ደህንነት አገልግሎት እንዲሁም ደግሞ ከጸጥታ ተቋማት የጋራ ግብረ ኃይል ጋር በሚሰሩ እጅግ የተጠናከሩና ዘመኑን በዋጁ ኦፕሬሽኖች በቁጥጥር ስር መዋል ጀምረዋል። እንግዲህ ውድ ያሳ ሜዳ ታዳሚዎቻችን ይህ በስፋት የሚያሳየው በተለይም አሸባሪ ህዋት ሴል ፈጥሮ እየተንቀሳቀሰባቸው ካላቸው አልሸባብ እንዲሁም ደግሞ ሌሎች የሽብር ቡድኖች እንደሚታወቀው የሚንቀሳቀሱበት መንገድ ይህ የአጥፍቶ መጥፋት የምንለው መርህ ነው። አሸባሪ ህወሓት በጦር ግንባሩ ድል እያጣ ስላለና በጦር ግንባሩ እንዳሰበው አሸናፊነቱን ማረጋገጥና ባለድል መሆን ስላልቻለ አሁን ያለው የመጨረሻ አማራጭ ብሎ የሚይዘው በተለያዩ ከተማ ውስጥ በሚገኙ ህዝብ በሚሰበሰበባቸው አካባቢዎችና መሰረተ ልማቶች ላይ ጥቃትን መሰንዘር ነው። እንግዲህ ከመጀመሪያው የህግ ማስከበር ዘመቻ አንስቶ አሸባሪ ህወሓት በዚህ ጉዳይ ላይ በስፋት ይሰራ እንደነበር የሚታወቅ ነው። በተለያዩ ጊዜያትም በተለያዩ ከተሞች በሃይማኖት አባቶች ስም እብድ በመምሰል ወንዶች ሴት በመምሰል ሴቶች የወንዶችን አይነት ቅርጽ በመያዝ የተለያዩ ጥቃቶችን ለመፈጸም ጥረት ሲያደርጉ በመረጃና ደህንነት አገልግሎት በቁጥጥር ስር እየዋሉ የተለያዩ ጥቃቶቻቸው ሲከሽፉባቸው እንደነበር የሚዘነጋ አይደለም። ከሰሞኑም እንግዲህ በተለያዩ አካባቢዎች የዚህ ሽብር ቡድን ሴሎች በቁጥጥር ስር እየዋሉ ነው። በተለይም ከዚህ ሽብር ቡድን ጋር ተቀናጅተው በተለያዩ አካባቢዎች የመኪና አሽከርካሪዎችን በመዝረፍና የሚዘርፏቸውን ገንዘቦች አሸባሪ ህወሓት ጋር ይደርሱ ዘንድ በህገወጥ መንገድ የሚልኩ ግለሰቦችም በቁጥጥር ስር መዋላቸውንና በቁጥጥር ስር ከዋሉም በኋላ የወንጀል አፈጻጸም ሂደታቸውን ለፌዴራል ፖሊስ መርተው ማሳየታቸውን እንዲሁም ደግሞ የወንጀል ስራቸውን ማመናቸውን መዘገባችን የሚዘነጋ አይደለም። አሁንም አሸባሪ ህወሓት እየተንቀሳቀሰባቸው የሚገኝባቸውን ክንፎች እንግዲህ ከማርገብና ከሴላቸውን ከመበጣጠስ አንጻር በጣም በከፍተኛ ሁኔታ የጸጥታ ተቋማት እየሰሩት ያለው ስራ እጅግ የተቀናጀ ነው። በተለይም ዛሬ የሚከበረውን የኢሬቻ በዓል አስመልክቶ በከፍተኛ ሁኔታ በጥንቃቄ እየተመራ ያለው ኦፕሬሽን እየተካሄደ እንደሚገኝ ነው እየተገለጸ የሚገኘው። ከፍተኛ የሆነ ጥበቃም በተለያዩ አካባቢዎች እየተደረገ ይገኛል። ምክንያቱም በዚህ ሰዓት ያሉትን ህዝባዊ በዓላት ለሌላ ገጽታን ለመጠቀምና በህዝባዊ በዓላት ላይ አመፅና ብጥብጥ ሁከትና ሞትን ለመደገስ የሚንቀሳቀሱ ኃይሎች እንዳሉ የሚታወቅ ነው። ስለዚህ ይህንን ጥረታቸውን ለማክሸፍ የደህንነት ኃይሉ በጥረት እየሰራ ነው የሚገኘው። እንግዲህ በትላንትና ሁለት ቁጥጥር ስር የዋሉት እነዚህ ግለሰቦችም ከአሸባሪዎቹ ከፍተኛ አመራሮች ጋር ግንኙነት ያላቸው በተለይም የኢሬቻን በዓል መድረስ ተከትሎ በአደባባይ እንቅስቃሴን ሲያደርጉና ቪዲዮ ሲቀርጹ የነበሩ ግለሰቦች ናቸው። ምናልባትም በዛ አካባቢ ለግጭት እየተንቀሳቀሱና እያመቻቸው የሚገኙበት ሁኔታዎች እንዳሉም ነው መረጃዎች የሚያሳዩት። ከዛ ቀድሞ በቁጥጥር ስር መዋላቸው በከተማ ውስጥ ስር የሰደደውን ሴላቸውን በመበጣጠስም ረገድ እየተሄደበት ያለው መንገድ ለኢትዮጵያ በርካታ ድሎችን እያመጣ እንደሆነ የሚያሳይ ነው። ውድ ያሳ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይችላል ያበቃች። ያሳ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።